እና ደህየ ሲሉኝ ያከበት አደፈ ሲሉኝ ነሳሁ ጉድልክም ሲሉኝ ሞል ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አልሐምዱሊላህ። እንግዲህ ቻሩ በዚህ መልኩ በሚያሳዝን መልኩ መጥቷል ማለት ነው። በነገራችን ላይ ላይቭ ላይ የምንናገረው ነገር ዋጋ ያስከፍለናል፣ ይጸጽተናል፣ ዋጋ ያስከፍለናል። ለቀልድም ይሁን ለምንም ይሁን የምንናገራቸው ነገሮች ላይቭ ላይ ስለማናውቀው ስሜታዊም ሆነን የሆነ በቃ በብዙ ነገሮች ተከበን ስለሆነ ላይቭ ላይ ሆነን የምናወራቸው ወሬዎች ዋጋ ያስከፍሉናል። የውላችሁ ዛሬ ቸሩ በዚህ መልኩ መጥቷል። እንግዲህ እሷም ስሜን እንዳታነሳ ከአሁን በኋላ በእኔ ቪዲዮ እንዳትሰራ ብላ አስጠንቅቀዋለች። እሱም ከዛሬ በኋላ የእሷን ስም አላነሳም፣ ግን እየደወላችሁ እያስቸገራችሁኝ ስለሆነ እናንተን አላነሳላችሁ ስላችሁ ኢትዮጵያ ያሉ ቤተሰቦቻችሁን እያስደወላችሁ ስለሆነ አንድና አንድ ላሳውቃችሁ ብዬ ነው ብሏል። በዚህ መልኩ ማየታችን እጅግ በጣም ያሳዝናል። በነገራችን ላይ ያለ እናንተ ዩቲዩብ አይደምቅም። አንተ ባለመኖርህ ዛሬ ዩቲዩብ ጭር ብሎ ነው የዋለው። ታስፈልገናለህ እና መታረቅ አለባችሁ ባይኔ ማለት ነው። በነገራችን ላይ ዞላ ቲዩብ ያው ሽምግልና እርቅ እንትን ሊጀምር ነው። እንደሚያስታርቃችሁ ተስፋ አደርጋለሁኝ። አንተም ያው አላልኩም ብለሃል ያን ነገር። እንግዲህ ካላልክ ከየት አምጥተው እንዳወሩት ባላውቅም ነገሮችን ለማብረድ እንሞክር። እንደ ቀልድ የምንናገራቸው ነገሮች ዋጋ ያስከፍሉናል ማለት ነው እና አብሽራ ይዞህ አላህ ያሽርህ። ከባድ ነው ከባድ ነው። ሰው ሲበሳጭ የተለያየ ስሜት ውስጥ ሲገባ ብዙ ነገር ይናገራል፣ ብዙ ነገር ያደርጋል። በሰዓቱ ደግሞ ተናድሃል፣ ተበሳጭተሃል። ያው መታገስ ሲኖርብህ ያልሆነ ነገር ብልሃል፣ ያ ያለፈ ነገር ነው። እንግዲህ ሰዎችንም ዩቱበሮችንም ማት እኛ ምን እናድርግ? እንግዲህ ሚዲያ ላይ የወጣ ነገር ያው ማራገባችን አይቀርም እና ቸሩዬ አይዞን፣ አላህ ያሽርህ። እናንተ ታርቃችሁ ተጋብታችሁ ወልዳችሁ ዩቱብ ላይ እንደምናይ ተስፋ እናደርጋለን። በዚህ ተስፋ መቁረጥ የለብህም፣ ጠንካራ ነው መሆን ያለብህ። ነቃበል። በጣም ነው ያሳዘንከኝ እውነት ለመናገር። እንዲህ ወንድ ልጅ ራሱን ጠግኖ ምናምን ነገር ተኝቶ ሳይ በጣም ተሰምቶኛል ማለት ነው እና ቸሩዬ አይዞን አይዞን። እኛም ቢሆን ኮሚቴ አሰባስበን ሽማግሌዎችን አዋጥተን ማለት ነው ከየቦታው እንደምትታረቁ ተስፋ አደርጋለሁ። በነገራችን ላይ ዛሬ ዞላ እርቅ ፕሮግራም እንደሚጀምር ቪዲዮ ሰርቷል ተናግሯል። እውነት ነው፣ ዩቱበሮች ስንባል ለማጣላት እንጂ ለማስታረቅ አንሮጥም። እንግዲህ ዞላ ግን ይሄንን ነገር እንደሚያደርገው ተስፋ አድርጋለሁ። በእኛም አትፍረድ። ሚዲያ ላይ የወጣ ነገር ያው እኛም ማራገባችን እንደማይቀር ነው ማለት ነው። ዘንድሮ ማንሰማው የለም። ሴቲቷ እንደ ወንድ ተንበርክካ ቀለበት አሰረችለት አግባኝ ብላ በማይሆን ነገር ባህላችንን ወጋችንን ቀይራ ተንበርክካ ቀለበት አሰረችለት። ዘመኑ ተቀይሯል። የሴቱ ለወንድ የወንዱ ለሴት ሆኗል። በጣም ነው የሚገርመው። እስኪ ከነሱ ጋር እተዋችኋለሁኝ። ምን አይነት ጊዜ ላይ ነው የደረስነው? እዚህ ጋ ሰው በፍቅር ይሰቃያል፣ እዚህ ጋ ደግሞ አግባይ ብላ ትንበረከካለች። ብቻ ህይወት ለሁሉም የተለየች ናት። የሚገርም ቪዲዮ አይቻለሁ እውነት ለመናገር በጣም የገረመኝ ነገር ነው። ኧረ ተው ግን ተው ተው። አቤት አቤት አቤት! ግማሹን በፍቅር ታሰቃየዋለህ፣ ግማሹን ደግሞ ታገባኛለህ ወይ ግማሹን እኔ ብቻ። በጣም ነው የገረመኝ ማለት ነው። ኧረ ሴት ወዴት እየሄድን ነው? አንተ የረሱል ወዳጅ ከሆንክ፣ አንተ እውነት ረሱልን የምትወድ ከሆነ አግባኝ ያለች ልጅ አለች። ወዮ በቃ በቃ፣ ለየልን በቃ። ጉድ ይመጣ ነው እኮ ገና። እና ያው ወንዶች እንግዲህ ቀለበት እየታሰረላቸው ነው። ገና ብዙ እናያለን። እድሜ ይስጠን እንጂ ብዙ እናያለን ገና ማለት ነው።